ሰዎችን ዳስናጭ አይደለም ዛሬ ነው መቀወጥ አት ዌት ሰስ ክለብከ በሆነ ሙዚቃው ሲለቀቀ መንቀሳቀስ ጀመርኳልኩኝና ረብለቀ የሴቶች ፍራስ ድንግጦይ ሰገቀ ቆንጆ አንዘረች በእነ ተዋወቅ ተጋበይ ጓደኞችንም ሃይ ሃይ በይ ትዳራ ይገኝም ከመርት ላይ የኔስም ትድዩ የሱኑ ኤቢአር ሁላችንን ጨፈ እኩል በአንድ ላይ እጃችሁን አድርጉ ወደ ላይ ወደ ላይ ቅድሚያ ለሴቶች ነው የሴቶች ጨዋታ አንገታችሁን ነቀል ትገሻችሁ መታ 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 እንዲሞቅ ጨዋታ ወገባችሁን ሰበርዳላችሁንም ወዝወዝ ወዝ ወዝወዝ ዛሬ ለመፍዘዝ ለቀበሉ ወንዶች ምንድነው መተከዝ እንደኔ ደንሱ ቆንጆ አንስት ሚያዝ ጋይስ ተከተሉኝ ይሄን ኩልም በል ወደ ፊት ወደ ኋላ ዛሬ ጉድሽ ፈላ ወደ ቀኝ ወደ ግራ ማንንም አትፍራ ፈታ በሉ ዛሬ ደግሟቸዋል በስራ ተነሱ እንደንስ በሉ እንጨፍራ ታይታል ዛጋ ባበሽዋ ውበት ብዙ አትዘናጋ እረ ተረጋጋ እሷን ክፋር ከጨፍር እስኪ ነጋ ኪኪ ተኩ ለማ ሰዲ ኢንተባና ጄዲ አሃጀ ኪለተ ቸልሽተ ሁሉም ተደሰተ አት ዌት ሰስ አሁን ነው መዝናናት ኢስተ ና ሄዛ ኩሸ ጄንሳ ሲሆን በአማረኛ አንድ ለብን ጨፍር ምን ይለናልኛ ተነሱ እዛ ጋ ለምን አንዝናናም እኛ ይመቸንም ስትሉ ዝም ዝም በሉ እንደሰት መከፋቱና ቆም ሙዚቃው አዲስ ነው ስልቱ ጉራጌ ትሆን ዛሬ ቀን ነው በደም ይቆጥ